አይገባኝም። እና እንደው ከቤተሰቦች ጋር አትሊስት እንደ ቤተሰቦችን አይቻቸው እንኳን ብሞት ስለዚህ ችግር የለም። ሰች አሁንም እንደዚህ አትበለን። አሁን በቃ ትፈርማለህ። እንዲህ አይነት የፖለቲካ ጨዋታ እዛ አስቀምጥ። ትፈርማለህ። ከዛ ኦኬሽ አልኩና ፈረምኩኝ። ነሐሴ 20 ቀን ክስ ተመሰረተብኝ። ነሐሴ 22 ቀን ወደ ቂሊንጦ ማረሚያ ቤት ወረድኩ። እና የነበረው ግፍና በደል በጣም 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 አጸያፊ ነበር። በተለይ ባህር ዳር እዚህ ኢሚግሬሽን ጽፈት ቤት ውስጥ የሚሰራው ግፍና በደል ያሳዝነኝ ነበር። እንደዚህ ለዋለ ታስሬ ከእንደ አመብ አሁን ማየት ይቻላል። ሂዶ ራሱ ህዝቡ ማየት ይችላል። ከኢሚግሬሽን ጽፈት ቤት ልክ ወደ ሆስፒታል ስንሄድ ጠርዝ ላይ ያለች ግንብ በግንብ የተሰራች ቤት አለች። እዛ ፊት ውስጥ ታስሬ እና እዛ ኢሚግሬሽን ጽፈት ቤት ውስጥ ያወጡኝና በመኪና እንዲያዞሩኛል። ልክ ሌላ ቦታ ሄድኩ እንድመስል ማለት ነው። ያዞሩኝና እዛች ግንብ ቤት ውስጥ ያስሩኛል። እና ምንድን ያደረኩት ፊቴን ተሸፍኛለሁ። ፌደራል ፖሊስ ነበር ለሚጠብቀኝ። አንዴ እንደው እስኪ የሆነው ነገር ይሁን ብዬ ልክ እግሬ እንደታሰርኩኝ በግድግዳው ማለት ነው ለዋሊ ታስሬያለሁ። በግድግዳው አይኔ ላይ ያለውን ፎጣ የታሰርኩበትን ፎጣ እንደዚህ በእንትን በማለት ማለት ነው መስኮት አለች መስታወት ነው። ልክ በዛ እንደዚህ ተጣራች ረዥም ስለሆንኩኝ ልክ እንደዚህ ሳይ ሰው አለ ሰው እንደዚህ የሚል እንትን የሚል መንገድ አለ። ከዛ ጓጓ ያደርጋል ደግሞ የሆነ ድምፅ አለ። ምንድን ነው ይለኛል። አይ ውሃ አልጠጣ ነው ወይ ሽንት የልሸና ነው ለሆነ እና ሰው ግንብ በግንብ ነው በጀርባ መስታወት አላት በመስታወቷ ነው እና ሰዎቹ ማታ ማታ ሲያልፉ ሲሸኛ በሉ ቻው ደህና ደሩ ምናምን ይባባላሉ ሰዎቹ ማለት ነው። እንደ ምን ያህል ኢትዮጵያውያን ግፍና በደል እየተፈጸመባቸው እኛ በጎናቸው አልፈናል አይነት ስሜት ሁሉ ይሰማኝ ነበር እዛ ውስጥ ማለት ነው። ልክ ድሮ በዛ ምን ሳልፍ ነበር በተለያዩ በቢሮዎች ላይ ሳልፍ እንደኔ የሚሰቃዩ ሰዎች አሉ ማለት ነው እንዴ አይነት ስሜት ሁሉ ይሰማኝ ነበር። ያን ሁሉ ግፍ የኢትዮጵያ ሕዝብ እንግዲህ በተወሰነ መልኩ የሚያውቅ ይኖራል። ግን በመንግስት ደረጃ የተዋቀሩ የመንግስት ወይም ደግሞ ኢትዮጵያ የምታክል ታላቅ ሀገር እንመራለን ብለው የሚያስቡ መሪዎች ያን ኢሎጂካል የሆነው ያ ማይታመን የሆነ ያን የረከሰ ነገር ያደርጋሉ ብሎ ማሰብ የሚችል ሜንታሊቲ ያለው እንትም ይኖር አይመስል። እኔ እንደው ግለሰብ እንደዛም ብዬ ማለት ከዛም በኋላ መጨረሻ ላይ እዛ ማዕከላዊ ያን ያልግፍና በደል ድጋሚ ከተፈጸመብኝ በኋላ ባህር ዳር ላይ ሽንት ምሸነው በሃይላንድ ነበር ምሸነው በሃይላንድ ማለት ጧት 12 ሰዓት ወይም 15 ሰዓት ላይ ይዘውኝ ይላልና እንደውም አንዳንዴ ፖሊስ ይጠይቃሉ። አንዴ ጧት ላይ ሲነጋባቸው ሰው እንደኝ ማለት ነው ከፊት ለፊት እንዲጠራ ጥላ ገትረው እንደዚህ ነበር ይዘውኝ የሚሄዱት። ጥላ ገትረውና የጥላው እንትን እንደዚህ ይመታኛል። ጥላው እንድክ እንደዚህ ይዞ እዚህ ጋር ጭንቅላት እንደዚህ የታሰርኩበት ፊት የታሸገበት እንደዚህ ይዞ ጥላው እንዲሳብ ሲያደርገው የጥላው እንትን እንትማ ምን ዝናብ የለም ምን ብለው ምን ጥላ እንትንና ፖሊሶችን አንዳንዴ ፖሊሶች አይ ሰው እንዳይ ከፊት ለፊት ሰው እንዳይ ነው ሲነጋባቸው ደህንነቶቹ ናቸው በእርግጥ እንደዚህ የሚጠበጥባቸውና ሰው እንዳይ ነው ወይ በሽተኛ ለማስመሰል ይመስለኛል እንደዚህ አድርገው እኛ ሁሉ አይገባን ቢሉ ከዛ በኋላ ያ ሁሉ ግፍ ያው አልደጋግመው ያ ሁሉ ግፍና በደል ተፈጸመብን። በአዲስ አበባ ሄደን ነሐሴ 20 ቀን ክስ ተመስርቶ ነሐሴ 2 ቂሊንጦ ማረሚያ ቤት ገባው። ይህን ነው የሚመስለው እንግዲህ ነው የነበረው።